መቋጫ ያላገኘው የኢትዮ ሱዳን ድንበር ውዝግብ ማንሰራራት ጀምሯል። እንኳን ወደ ተመራጩ ሚዲያ በሰላም መጣችሁ። ሰላም ጤና ይስጥልን ክቡራትና ክቡራን የቻናላችን ቤተሰቦች፣ አገሩታዊ ሰላምታችን በያላችሁበት ይህ ድረስ የተወደዳችሁ አድማጮቻችን እንደምን አላችሁ? መቋጫ ያላገኘው የኢትዮ ሱዳን ድንበር ውዝግብ። ግንቦት 9 ቀን 2014 ዓ.ም የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን በፓርላማ የኢትዮ ሱዳን ድንበር ጉዳይን የተመለከተ ጠንካራ ንግግር ማድረጋቸው ይታወሳል። የውጭ ጉዳይ ሚኒስትርን የ9 ወራት ሪፖርት ያቀረቡት አቶ ደመቀ ስለ ድንበሩ ሱዳን በኃይል የወረረችው መሬት ማንኛውም መመዘኛ የኢትዮጵያ ግዛት በመሆኑ ይመለሳል በማለት ነበር የተናገሩት። ግንቦት 13 ቀን 2014 ዓ.ም በመከላከያ ዋር ኮሌጅ ተገኝተው ወታደራዊ መኮንኖችን ያስመረቁት ጠቅላይ ሚኒስትሩና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የውጭ ጠላትና የውስጥ ባንዳ ላሏቸው ጠንካራ መልእክት አስተላልፈዋል። የኢትዮጵያን ሕልውናና ሉዓላዊነት በአስተማማኝ ሁኔታ የሚያስጠብቅ ሰራዊት መገንባታችንን ባንዳዎችና ጠላቶቻችን ሊያውቁት ይገባል ብለው ነበረም። ይህ አይነቱ በኢትዮጵያ ከፍተኛ ባለስልጣናት የተሰነዘረ አስተያየት ደግሞ ከግብጽና ከሱዳን ወገን ትኩረት እንደሚስብ የሚጠበቅ ነበርም። የኢትዮጵያ ባለስልጣናትን ንግግር ተከትሎ ከሁለቱ ሀገሮች በተለይም ከሱዳን በኩል ጠንካራ ምላሽ ነው የተደመጠው። የሱዳን ውጭ ጉዳይ ሚኒስትር ግንቦት 11 ቀን 2014 ዓ.ም በወጣው መግለጫ በአቶ ደመቀ ንግግር ላይ ጠንካራ ትችት አሰምቷል። የሱዳን መረጃ ምንጮች እንደዘገቡትና የግብጽ የዜና አውታሮችም እየተቀባበሩ እንዳራገቡት ከሆነ አቶ ደመቀ ያደረጉት ንግግር አሳሳችና ሐሰት ነው የሚል መግለጫ የሱዳን ውጭ ጉዳይ ሚኒስትር መስጠቱ ተሰምቷል። የሚኒስትሩ መግለጫ የሁለቱን አገሮች ስምምነት ኢትዮጵያ ታክብር፣ የጋራ የድንበር ኮሚሽኑ ደግሞ ስራውን ይቀጥል፣ እንዲሁም ድንበሩ በአፋጣኝ ይካለል የሚሉ ጥያቄዎችን መያዙም ተዘግቧል። ከዚሁ ጋር በተያያዘ ሱዳን በተለይም በአወዛጋቢው አልፋሽቃ ግዛት አካባቢ ያሰፈረቻቸው ወታደሮች እንደማታስወጣ አካባቢው ሉዓላዊ ግዛቷ መሆኑን በመግለጫዋ በማመላከቷም እንዲሁ ተዘግቧል። ይህ ሁሉ ትኩስ ዜና ሆኖ በከረመበት ወቅት ግንቦት 18 ቀን 2014 ዓ.ም የሱዳን ሉዓላዊ ሽግግር ምክር ቤት መሪ አብደል ፈታህ አልቡርሃን ጄኔራል በኢትዮ ሱዳን አወዛጋቢ የድንበር ግዛት ጉብኝት ሲያደርጉ ታይተዋል። አልቡርሃን በዚህ ጉብኝታቸው በአካባቢው የሰፈረውን ጦራቸውን ያበረታቱ ሲሆን ጦሩ የሱዳንን ሉዓላዊ ግዛት ለመጠበቅ በአስተማማኝ ቁመና ላይ ይገኛል ማለታቸው ተሰምቷል። ሱዳንና ኢትዮጵያ በቅርብ ሳምንታት በድንበር ጉዳይ ወደ ተጋጋለ የቃለ ልውውጥ ከመግባታቸው ቀደም ብሎ በጎ ዜናዎች ሲደመጡ ነበር። በመጋቢት ወር የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ አምባሳደር ሁለቱ አገሮች ዳግም በድንበር ጉዳይ ድርድር እንደሚጀምሩ ማረጋገጣቸው ተዘግቦ ነበር። በሱዳን የኢትዮጵያ አምባሳደር ይበልጣን አእምሮ ከካርቱም ባለስልጣናት ጋር ተደጋጋሚ ንግግሮች ማድረጋቸውም ሲነገር ቆይቷል። ይህ ሁሉ ተስፋ ሰጭ ዜና ጎልቶ በሚሰማበት ወቅት ግን የኢትዮ ሱዳን ድንበር ጉዳይ ዳግም የሁለቱ ሀገሮች ውዝግብ ምንጭ ሆኖ ብቅ ብሏል። በሱዳን ረዥም ዘመን የሰሩትና የኢትዮ ሱዳን ድንበር ጉዳይን በቅርበት የሚከታተሉት አቶ ተስፋ የሺ ወንድም የተጀመረ የሰላም ጥረት አለመኖሩን ይናገራሉ። በድንበር ኮሚሽኑ በኩልም ሆነ በህዝብ ለህዝብ ውይይት በድንበር ጉዳይ ንግግር ተጀመረ እየተባለ የሚነገረው ጉዳይ ያልተጨበጠ ነው በማለትም ይገልጻሉ። አቶ ተስፋ የኢትዮ ሱዳን ድንበር ውዝግብ ገና በእንጥልጥል ላይ ነው፣ ሁኔታው ወዴት እንደሚያመራም ምንም አልተለየም ሲሉ ነው የአስተያየታቸውን ባጭሩ ያጠቃለሉት። የድንበሩን ሁኔታ መካረርን ከመነሻው እንደሚያስታውሱ የሚናገሩት በአልፋሽ አካባቢ በእርሻ ስራ ይተዳደሩ የነበሩት አቶ አስፋው አብርሃ በበኩላቸው ሱዳኖች የእኛ ነው ብለው በወረሩት ቦታ ላይ የእኛ ቤተሰብ እርሻ እርሶ የደረሰ ሰብል ይጠባበቅ ነበር ሲሉ ይናገራሉ። ሱዳኖች ጦር ብቻ ሳይሆን ማጨጃ ይዘው ገብተው ብዙ የደረሰ ሰብል አወደሙ እንዲሁም ዘረፉ ሲሉ ይገልጻሉ። ትራክተር፣ ሞተር፣ ኮምባይነርና ሌላም የእርሻ መሳሪያዎችን ጨምሮ በአጠቃላይ ከአንድ ቢሊዮን ብር በላይ የተገመተ ንብረት ነበር የዘረፉት ሲሉም አቶ አስፋው ያክላሉ።
ሱዳኖች ከወረሩት ቦታ የተፈናቀሉ አርሶ አደሮች እስካሁን ተመልሰው ማረስ አለመቻላቸውን አቶ አስፎ ገልጸዋል። በአካልም በቅርበትም የሚያውቁት የሁለቱ አገሮች ውዝግብ መነሻ የሆነውና ሱዳኖች አሁን በወረራ የያዙት አካባቢ ምን አይነት ገጽታ ያለው ምድር እንደሆነ፣ በማን ባለቤትነት ሲተዳደር እንደቆየ እንዲያብራሩ የተጠየቁት አቶ አስፋው እንደሚከተለው ያስረዳሉ። ከሰሞኑ ኦሊሶንጎ ኦባሳንጆ እና ጠቅላይ ሚኒስትር አብይ አህመድ ጎበኙት እንደተባለው የባሌ ቦሮቤ ሰፊ እርሻ መሬት ያለለ መሬት ነው። የኢትዮጵያ የዳር ቅርጫት የኢትዮጵያ የዳቦ ቅርጫት መሆን የሚችል ሰፊ እርሻ ምድር ነው። ስፋቱ እስከ 500 ሺህ ሄክታር የሚሆን የሚታረስ መሬት ያለው ነው። አካባቢው 5000 ስታዲየም ይሆናል እንደማለት ነው። በታሪክም በኢትዮጵያ ዘመናዊ የሜካናይዝ እርሻ ከተጀመረባቸው ቦታዎች አንዱ የኢትዮ ሱዳን ለም ድንበር ነው። አካባቢው ከለም እርሻነቱ በተጨማሪ ከፍተኛ የዕጣን ሀብት፣ የከበረ ድንጋይና ማዕድናት የሞሉበት ነው። ይህ ሁሉ ወደ ሰሜን ሁመራ ጫፍ ያለውን የሚገልጽ ገጽታ እንጂ ወደ ታች ያለውን ሰፊውን የድንበር አካባቢ ብናጠና ብዙ ያልተጠገበ ሀብት የሞላበት መሬት መሆኑን መናገር እችላለሁ በማለት ነበር አቶ አስፋው የአካባቢውን ሁኔታ የገለጹት። እሳቸውና ቤተሰባቸው አርሰው የበሉት ይህ ሰፊና ለም የድንበር አካባቢ ዛሬ በሱዳኖች እጅ መውደቁ የሚያሳዝን መሆኑን ያስረዳሉ። የትግራይ ጦርነት ሲጀመር መንግስት ኮሪደሩን ጠብቁልን ብሎ በጠየቀው መሰረት ሱዳኖች ጦር ማስጠጋታቸውን ያስታውሳሉ። በደርግን አካባቢውን በኃይል ወረውና የኢትዮ አርሶ አደሮችን አፈናቅለው ቦታ የእኛ ነው የሚል አዲስ ታሪክ ፈጥረው እንደተቆጣጠሩት ያስረዳሉ። ሱዳኖች ከህወሓት ጋር ስላሴሩትም ሆነ ከጀርባ የማን ፍላጎት ይዘው እንደመጡ ከመገመት ውጭ ላውቅ አልችልም ሲሉ የገለጹት አስዋስፈው የድንበር ኮሚሽኑን እንቅስቃሴም ሆነ የተጀመረ ድርድር መኖሩን በሚመለከት የተለየ መረጃ እንደሌላቸው አስረድተዋል። ሱዳኖች አልፋሽቃ እያሉ የሚጠሩትና በኢትዮጵያውያን ዘንድ መዘጋት የተባለ የሚጠራው የሰሜን ምዕራብ ኢትዮጵያ ክፍል ተከዜን ጨምሮ በርካታ ወንዞችና ጅረቶች ያሉበት ነው ይባላል። አሁን ግን ሁለቱ አገሮች እያወዛገበ ያለው ይህ የድንበር ቀጣና 260 ኪሎ ሜትር ስፋት እንዳለው ይነገራል። የሰጡትን የሚያበቅል የሚባለው ይህ ሰፊ እርሻ ምድር ግን የትግራይ ጦርነት ሲጀመር ሱዳኖች 6000 ወታደሮች ማስፈር በኃይል እንደወረሩ ይታወቃል። ሁለቱ ሀገሮች በዚህ ድንበር የሚያወዛግባቸው በተለይም ሻለቃ ጉዌን የተባለ የእንግሊዝ ጦር መኮንን እንደ አውሮፓውያን አቆጣጠር በ1903 ያሰመረው የወሰን መስመር መሆኑ ይነገራል። ይህ የወሰን መስመር ኢትዮጵያ ሳትስማማበት የነበረ ሲሆን የሀገሪቱን አሁናዊ ካርታ ገጽታ የወሰንና ሰፊ ድንበር አካባቢውን ለሱዳን አሳልፋ እንድትሰጥ የሚያስገድድ መስመር ነው። ዛሬ ሱዳኖች እስከ 50 ኪሎ ሜትር ወደ ኢትዮጵያ ድንበር ጠልቀው የገቡበትና የራሳችን መሬት ነው የሚሉት ይህ እንዲህ ያለውን ኢፍትሐዊ ድንበር ውል መሰረት አድርገው እንደሆነ የታሪክ ምሁራን ይናገራሉ። የሱዳን የሽግግር ምክር ቤት መሪ አብደል ፈታህ አልቡርሃን በ1902 ስምምነትን ኢትዮጵያ ካልተቀበለች የሰላም አማራጭ አይኖርም በማለት ሲናገሩ ይደመጣል። ነገር ግን የድንበር ውዝግቡን ታሪክ በስፋት ያጤኑ ምሁራን የሱዳን አቋም ተጨባጭነትም ሆነ ማስረጃ የጎደለው መሆኑን ነው የሚናገሩት። የኢትዮጵያ ዲፕሎማሲ ታሪክን ያጠኑትና መጽሐፍቶችንም ያበረከቱት በበለጠ በላቸው ይህንኑ የኢትዮ ሱዳን ድንበር ጉዳይ በአንድ ወቅት በሸገር ኤፍኤም ሬዲዮ ቀርበው በሰፊው አብራርተዋል። ኢትዮጵያ በ1964 ዓ.ም እንደ አውሮፓውያን አቆጣጠር በ1972 የጉዌን መስመር የሚባለውን የድንበር መስመር በመርህ ደረጃ እንደምትቀበል መግለጿን፣ ሱዳኖችም ይህን እንደ ቃል ታላቅ ዲፕሎማሲያዊ ድል እንደቆጠሩት በበለጠ አስረድተዋል። በወቅቱ ኢትዮጵያና ሱዳን የማስረሻ ልውውጥ ማድረጋቸውንም በድንበር አካላሉ ጉዳይ ላይ ተከታታይ ድርድር ለማድረግ መስማማታቸውንም ይገልጻሉ። የጉዌን መስመር በሰቲት ሁመራ አካባቢ ኢትዮጵያውያን ሲያርሱት የቆየውን ሰፊ ለም መሬትን ወደ ሱዳን የሚያጠቃልል በመሆኑ የአጼ ኃይለ ሥላሴ መንግስት ከሰቲት ሁመራ ወደ ታች እስከ ዳግሊሽ ተራራ የሚወርደውን ሰፊ ድንበር መሬት የማካለል ሂደት በጥንቃቄና በድርድር እንዲካሄድ ሲጠይቁ ቆይተዋል። ሱዳኖች ይህን በመቀበላቸው ኢትዮጵያን በምላሹ በመርህ ደረጃ ለጉዌን መስመር እውቅና በመስጠት የጋራ የድንበር ኮሚሽን ተቋቁሞ ተከታታይ ድርድር ሲካሄድ ቆየ። ሆኖም የመንግስታት ለውጥና የውስጥ የፖለቲካ አለመረጋጋት ሂደቱን ሲያደናቅፍ ቆይቷል በማለት የተናገሩት በለጠ ይህ በሂደር ይቆይ ተብሎ ወደ ኢህአዴግ መንግስት ተሻገረ የድንበር ውዝግብ በሂደት መልኩን እየቀየረ እንደመጣ ያስረዳሉ።
አቶ አስፋው ደግሞ በኢህአዴግ ዘመን በዚህ አካባቢ ተስፋፋና የተፈጥሮ ሀብት ጥናት ሲያካሄድ በቅርበት እንዲያውቁ ይናገራሉ። አቶ አስፋው ደግሞ በኢህአዴግ ዘመን በዚህ አካባቢ ተፋሰስና የተፈጥሮ ሀብት ጥናት ሲካሄድ በቅርበት እንደሚያውቁ ይናገራሉ። እንደ እስራኤል ያሉ የበሬ ግንባር የሚያክሉ ግዛቶች አገር ሲሆኑ ያየን በሀብት የከበረ ሰፊ ምድርን ቁራጭ መሬት እየተባለ ለሱዳን አሳልፎ መስጠት ትልቅ ስህተት ነው ሲሉም ይናገራሉ። በኢህአዴግ ዘመን በተለይ በ2005 ዓ.ም አካባቢ ድንበር ማካለሉን ጉዳይ ሁለቱ ሀገሮች ጀምረውት የነበረ ቢሆንም በኢትዮጵያ ሕዝብ ጫና እንደገና መቆሙ ይነገራል። የኢትዮጵያ መንግስት በ1998 ዓ.ም በነበረው ሁለቱ ሀገሮች ድንበር ግጭት ወቅት ገፍቼ ከያዝኩት የሱዳን መሬት ለቅቄ ወጣሁ ቢልም የአካባቢው አርሶ አደር አደሮችና የመተማ ባለስልጣናት ባሰሙት አቤቱታ ድንበሩ ማካለሉን ለሱዳን መሬት የመስጠቱ ሴራ ነው ተብሎ እንዲቆም መደረጉ አይዘነጋም። የቀድሞ የመተማ አስተዳደር አቶ ሙሉ አለም ገድሌ በአንድ ወቅት ዶቼ ቬለ በዜና ምንጭ እንዳረጋገጡት የኢትዮጵያ ባለስልጣናት ሱዳን መሬቱን ለመስጠት ሲንቀሳቀሱ ነበር። ከኢትዮ ኤርትራ ጦርነት ጋር በተያያዘ ሱዳን የኢትዮጵያ ጠላቶችን ትደግፋለች በሚል ስጋት የድንበር መሬቱን ለመታረቂያ በሚል የወቅቱ የፌዴራል ጉዳዮች ሚኒስትር አቶ አባይ ጸሐዬ የመሩት የኢትዮጵያ ባለስልጣናት ቡድን ለሱዳን ቆርሶ ለመስጠት ጥረት ማድረጉን አቶ ሙሉ አለም ተናግረው ነበር። ይህንን ጥረት በመቃወማቸው ለአራት ዓመታት መታሰራቸውንም ተናግረዋል። በ1995 ዓ.ም ሚያዝያ በአባይ ጸሐዬ ተጠርቼ ደለሎ ከሚባል ቦታ እንድገኝ ታዘዝኩኝ። መሬቱ የሱዳን ነውና የረሱ ቢሉኝም እኔ ታሪክ ተጠያቂ መሆኔን አልፈልግም ብዬ ተቃወምኩኝ። ይህ እንደ ጥፋት ተቆጥሮብኝ በ38 ክሶች ተወንጅዬ እስር ቤት ተወረወርኩኝ በማለት ምስክርን ሰጥተው ነበረም። አሁን በአካባቢው ስላለው ሁኔታ ለሪፖርተር ሰፊ መብራሪያ የሰጡት አቶ አስፋው በበኩላቸው ቀጠናው ኤርትራ፣ ኢትዮጵያና ሱዳን የሚያገናኝ ወሳኝ ጂኦ ስትራቴጂካዊ ኢኮኖሚያዊ ጠቀሜታ ያለው ነው ብለዋል። አሁን ሱዳኖች ከጀርባቸው የያዙትን ሴራ ከህወሓት ጋር ስላላቸው ሚስጥርም ሆነ ከኢትዮጵያ መንግስት ጋር ስለሚያካሂዱት ንግግር ለማስረዳት እንደሚቸገሩ ያስረዳሉ። ሆኖም ቦታው በቀላሉ የማይተውና ጥልቅ ጥናት የተደርጎበት መፈታት ያለበት ነው ሲሉ ነው ሀሳባቸውን ያጠቃለሉት። የሱዳን ባለስልጣናት በቅርብ ወራት በኃይል ያበያዙት የድንበር መሬት አካባቢ ብዙ እንቅስቃሴ ሲያደርጉ ይታይዋል። በጓን ወንዝ ላይ ወደ ኢትዮጵያ የሚያስገባ ከአንድ ሁለትና ሶስት ድልድይ ማሰራታቸውን የአካባቢ ምንጮች ለሪፖርተር አረጋግጠዋል። በረመዳን ጾም ወቅት በድንበሩ ከሰፈሩ ወታደሮች ጋር ያሳለፉት የአብዱልፈታህ አልቡርሃን በአካባቢው መገኘት ግዛቱ የሱዳን እንደሆነ ጠንካራ መልእክት ለኢትዮጵያ ለማስተላለፍ የሚደረግ ጥረት መታየቱን ብዙ ታዛቢዎች ይናገራሉ። ይህን ሁኔታ ደግሞ የውስጥ የፖለቲካ ውጥረትን ለማስተንፈስ የሚደረግ ጥረት ነው የሚሉት የዲፕሎማሲ ታሪኩ ምሁር ዶክተር በለጠ ጉዳዩን በቅርበት መከታተል አስፈላጊ መሆኑን ነው የሚያሰምሩበት። በሱዳን ፖለቲካ ውስጥ በሲቪል መንግስቱና በወታደራዊ አስተዳደር መካከል ከባድ የኃይል አሰላለፍ ፍትጊያ አለ። ለሱዳን ሉዓላዊነት ዘብ የቆሙት እኔ ነኝ፣ የሱዳን አንድነት ጠባቂ ነኝ እያሉ የበላይነትን ለማሳየት ሁለቱ ኃይሎች የኢትዮ ሱዳን ድንበርን ለመጠቀሚያነት ሲያውሉ መጣራቸው የተለመደ ነው በማለት ነው ዶክተር በለጠ ሁኔታውን የገለጹት። የአሁኑ የሱዳኖች የቃላት መጫወቻና የድንበር ፖለቲካ ውዝግብ የማስነሳት ፍላጎት ለውስጥ ፖለቲካን ለማስተንፈስ የተፈለገ ወይስ ሆን ተብሎና አጋጣሚውን ለመጠቀም ታስቦ የሚሰራ የፖለቲካ ሴራ የሚለው ጥያቄ ወደፊት የሚመለስ ነው የሚመስለው። ኢትዮጵያን የነካ የለውም በረካ። ኢትዮጵያን የነካ ሁሉ እረፍት አይኖረውም። ድል ለኢትዮጵያና ሕዝቦቿ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ኢትዮጵያ የሁላችን ሀገር ነች። ሰው ከሆንክ የሰው ልጅ ሰው በመሆኑ ብቻ ማክበር ይጠበቃል። ዘረኝነት ይውደም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው መረጃዎች የሰማችኋቸው ናቸው። የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን አትዘንጉ እያልኩኝ ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ ቸር እንቆይ። ሰናይ ጊዜን ተመኘን።